ንቦች ሶሻል ኢንሴክቶች ወይንም ማህበራዊ ኢንሴክቶች እንደሆኑ አይተናል። ማለትም በትልቅ ቁጥር አብረው የተጋገዙ እንደሚኖሩ አይተናል። እናም ንቦች የሚኖሩበት ቦታ ወይንም ቤታቸው ኔስት እንደሚባልም ተነጋግረን ነበረ። በአንድ ኔስት ውስጥ ደግሞ አንድ ኮሎኒ ነው የሚኖርበትም ብለናል። በአንድ ኮሎኒ ውስጥ ደግሞ አንዲት ንግስት ብቻ እንዳለች ወደ 300 እስከ 3000 ወንድ ድሮኖች እንዳሉና በበጋ ጊዜ ደግሞ ከ60 ሺህ እስከ 80 ሺህ የሚሆኑት ወርከር ቢዝ እንደሆኑ አይተናል። በዚህ ቪዲዮ ላይ ስለ ንቦች ስለሚኖሩበት ቦታ ወይንም ስለ ኔስታቸው በደንብ እናያለን። ኔስቶች ሁለት አይነት ናቸው። የመጀመሪያው በተፈጥሮ የሚገኝ ተፈጥሯዊ ኔስት ወይንም ናቹራል ኔስት ሲሆን፣ ሁለተኛው ደግሞ ሰው ሰራሽ ኔስት ነው። ሰው ሰራሽ ኔስት ሌላ ስም አለው፣ ቢሃይቭ ይባላል፣ ወይንም በአማርኛ ቀፎ። ቀፎ የተባለበት ምክንያት ሰዎች ለንቦች የሚሰሩት ቤት ሽፋን ያለው ስለሆነ እንደ ቀፎ ስለሚያገለግል ነው። በናቹራል ኔስት ወይም በናቹራል ሃይቭ ውስጥ እናም በቢሃይቭ ውስጥ ንቦች ቤታቸውን ይገነባሉ። ንብ ቤቱን የሚገነባው ሰምን በመጠቀም ነው። ሰም በእንግሊዝኛ ቢዝ ዋክስ ይባላል። ይሄ ሰም ንቦች ከአፋቸው ውስጥ እየተፉ ነው የሚገነቡት። እዚህ ጋር የምታዩት ንቦች የገነቡት ሰም ቤት ቀርቦ እየታየ ነው። እዚህ ጋር ደግሞ ከርቀት ነው የሚታየው። ልብ እንዳላችሁ እንደሆነ ይሄ የሚሰሩት ቤት ስድስት ጎን ያለው ክፍሎች ያሏቸው ነው። ይህ እነዚህ ስድስት ጎኖች ሄክሳገን ነው የሚባሉት። ስድስት ጎን ያለው ነገር ሄክሳገን ይባላል እና እያንዳንዱ ሄክሳገን ክፍተት አለው። አንድ ትናንሽ ክፍሎች ነው የሚሰሩት። የንብ ክፍል ብላችሁ አስቡት። በእንግሊዝኛም ይሄ የንብ ቤት ሃኒኮምብ ይባላል እና እያንዳንዷ ክፍል ደግሞ ሴል ይባላል። ሴል ማለት ክፍል ማለት ነው። ህዋስም ሴል የተባለበት ምክንያት መጀመሪያ በማይክሮስኮፕ ሲታይ ትናንሽ ክፍሎች መስለዋቸው ስለታየ ነው። ስለዚህ እነዚህ ሴሎች ይባላሉ። ዋናው አጠቃላይ ቤቱ ደግሞ ሃኒኮም ይባላል። በዚህ ሃኒኮም ውስጥ ንቦች የሚሰበስቡትን ኔክታር ከየአበባ የሚሰበስቡትን ኔክታር ያስቀምጣሉ ወይም ስቶር ያደርጋሉ። ፖለን ከየአበባው የሚያመጡትን ፖለን እዚህ ጋር ስቶር ያደርጋሉ። ማርም ከሰሩ በኋላ እዚሁ ሴሎች ውስጥ ነው ስቶር የሚያደርጉት። በተጨማሪም ንግስቷ እንቁላል የምትጥለው እነዚህ ሴሎች ውስጥ ነው። ከዛም እንቁላሎቹ ላርቬ ይሆናሉ። ከላርቬ ፑፓ ይኖረናል። ከዛ አዋቂ ወይ አዳልት ቢ ወይም ንብ ይወጣል ማለት ነው። ላርቬ እና እንቁላል እና ፑፓ ያለበት ሴሎች ደግሞ ብሩድ ሴልስ ነው የሚባሉት። ብሩድ ማለት ልጆች ማለት ነው፣ ወይም እንደ ኦፍስፕሪንግም ሊባል ይችላል። ብሩድ ሴልስ የሚባለው የእንቁላል ላርቬ ፑፓ ያሉባቸው የሃኒኮም ቦታዎች ብሩድ ሴልስ ይባላሉ። ኔስቶች ሁለት አይነት ናቸው ብለናል። የመጀመሪያው ናቹራል ኔስት ወይንም ናቹራል ሃይቭ ሲሆን እዚህ ጋር አንዳንድ ምሳሌዎች አሉ። እንደምታዩት እነዚህ ናቹራል ሃይቮች በጫካ ውስጥ ነው የሚገኙት። ይሄኛው በጣም ትልቅ ናቹራል ሃይቭ ዛፍ ላይ ተያይዞ ነው ያለው ከአንድ ቅርንጫፍ ጋር። ይሄኛው ቅርንጫፍ ላይ አያይዘው ነው ንቦቹ ሃኒኮምቦቹን የሰሩት። እዚህ ጋር ደግሞ የምታዩት የናቹራል ሃይቭ በአንድ ዛፍ ክፍተት ውስጥ ስቴሙ ወይንም ባርኩ ክፍተት ውስጥ ነው ቤታቸውን የሰሩት። እዚህ ጋር ሃኒኮምብ የሚያምር ሃኒኮምብ እዚህ ጋር ሰርተዋል እና ማራቸውንም እዚህ ውስጥ ነው የሚያጠራቅሙት።
ከናቹራል ቢሃይቭ ማር ማግኘት ከባድ ነው። ምክንያቱም ያው ዛፍ ላይ ወይንም ዛፍ ውስጥ የማይደረስበት ቦታ ላይ ስለሆነ የሚሰሩት ሰዎች እዛ ጋር ወጥተው ይሄንን የማር እንጀራን ወይም ሃኒኮም ቆርጦ ማር መውሰድ ይከብዳል። እናም ማር ለማግኘት ሰሙንም ለመጠቀም ሰዎች ራሳቸው ንቦችን አሳድገው ቀፎ ሰርተው በብዛት ማምረት ነው የሚመርጡት። ለዛም ነው የማንሜድ ቢሃይቭ ወይንም ቀፎ ያለው። እሱን ደግሞ እንመልከት። ሰዎች ለንቦች ቤት ሊሰሩ የቻሉት ብዙ ምክንያቶች አሏቸው። አንደኛው ያው እንደምታውቁት ንቦች ማር ያመርታሉ። ሰዎች ደግሞ ማር በጣም ነው የሚወዱት እና ማርን በብዛት ለማምረት ንቦችን አላምደው በሰው ሰራሽ ቀፎ ውስጥ ወይ ሃይቭ ውስጥ አድርገው በብዛት ማር ያመርታሉ። ሌላው ምክንያት ደግሞ ንቦችን ማኖር ለፖሊኔሽን ነው። ገበሬዎች እርሻቸው በደንብ ፖሊኔት እንዲደረግላቸው እና ምርታማ እርሻ እንዲኖራቸው በእርሻቸው አካባቢ ብዙ ንቦችን ያስቀምጡና ፖሊኔሽን እንደሚኖር እርግጠኛ ይሆናሉ። ሶስተኛው ምክንያት ደግሞ ሌሎች ሰዎች ንብ ማራባት የሚፈልጉ ሌሎች ሰዎች ካሉ ለእነሱ ንብ ለመሸጥ በብዛት ንቦችን አስቀምጦ ማባዛትም ጠቃሚ ነው። በመጨረሻም ደግሞ ሰም ተፈላጊ ነው እና ሰምን ለማምረትም ንቦችን ማኖርና ሰምን ማስመረት ሌላው ምክንያት ነው። ሰም ለሻማ ለመስራት ይጠቅማል። እንጨትን ለማሸት ልብ ብላችሁ ከሆነ ወይም የድሮ ቤቶች በተለይ በእንጨት የተሰሩ በሰም ይታሻሉ። እንጨቱን እንደ አዲስ እንዲያብለጨልጭ ያደርገዋልና ለስላሳ ያደርጓል ወይም ፖሊሽ ያደርጓል። የቢዩቲ ኢንዱስትሪ ውስጥ ወይም ኮስሜቲክስ ስራ ውስጥም ሰም ብዙ ሚና አለው እና ሰም ተፈላጊ ነው። ስለነዚህ እነዚህ ናቸው ዋና ምክንያቶች ሰው ንቦችን ሊያራቡ የቻሉበት። ንብ በብዛት የሚራባበት ቦታ ደግሞ ኤፒሪ ይባላል። በተጨማሪም የቢኪፒንግ ስራ ወይንም ንቦችን በቀፎ ውስጥ የማራባት ስራ ኤፒካልቸር ይባላል። በማንሜድ ወይም ሰው ሰራሽ ቢሃይቭ ስር ሁለት አይነት ነው ያለው። አንደኛው የባህላዊ የሆነ ቀፎ ሲሆን ሌላኛው ደግሞ ዘመናዊ የሆነ ቀፎ ነው። ባህላዊ ቀፎ በእንግሊዝኛ ትራዲሽናል ቢሃይቭስ ሲሆን ዘመናዊው ደግሞ ሞደርን ቢሃይቭስ ናቸው። ትራዲሽናል ቢሃይቭስ ፊክስድ ኮምብ ሃይቭዝም ይባላሉ። ፊክስድ ኮምብ ማለት ሃኒ ኮምቡ ፊክስድ ነው ወይም አንድ ቦታ ላይ ነው ያለው፣ አይንቀሳቀስም። በትራዲሽናል ቢሃይቭ ውስጥ አብዛኛውን ጊዜ ገበሬዎች የባላቸው እቃ ነው ያንን ቀፎ የሚሰሩት እና ያ ቀፎ አንድ ክፍተት በውስጡ ክፍተት ያለው ነገር ነው። እዚህ ጋር እንደምታዩት የሃመር ሰዎች ሳር ተጠቅመው ነው ቀፎ የሚሰሩት። ሳሩን እጅ ባርገው ያሱታል እና በመሀል በኩል ክፍተት አለው። እዛ ክፍተት ውስጥ ነው ንቦቹ ቤታቸው የሚሰሩት። እዚህ ጋር የምታዩት ደግሞ ከእንጨትና ከጭቃ የተሰራ ቀፎ ነው። ዋናው የቀፎ ሰውነት እንጨት ሲሆን በጭቃ ክዳን ተሰርቶለታል። እዚህ ጋር ከውስጥ ክፍተት አለው። እዛ ክፍተት ውስጥ ነው ንቦቹ ቤታቸው የሚሰሩት። እዚህ ጋር ደግሞ የቆርቆሮና የእንጨት ቀፎ እናያለን። እዚህ ጋር ሸንበቆ እና ሳር ቅልቅል የሆነ ቀፎ እናያለን። እዚህ ደግሞ የሸክላ ቀፎ ነው። ትልቅ ሸክላ ተሰርቷል። እዛ ውስጥ ነው ቀፎ ንቦቹ ቤት የሚሰሩት። ያው ክፍተት አለ እንደምታዩት። እዚህ ጋር ንቦቹ በቁመት ሃኒኮም ሰርተዋል እና ይሄ ሃኒኮም ከቀፎ ግድግዳ ጋር አያይዘው ነው የሚሰሩት ንቦቹ።
ለዛ ነው ፊክስድ ነው የሚባለው ተጣብቋል አይንቀሳቀስም እና ማሩን ለመውሰድ ሰዎች ይሄንን ሃኒ ኮምቡን መቁረጥ አለባቸው እና ያን ቆርጠው ሰሙንና ማሩን አንድ ላይ ነው የሚያገኙት ማለት ነው በርግጥ በሚቆርጡበት ጊዜ ንቦቹ ይጎዳሉ እና ቤታቸው ያንስባቸዋል አይደለም ይቆርጠው ይዘውት ስለሚሄዱ እንደገና እንደ አዲስ መስራት ይኖርባቸዋል መገንባት ይኖርባቸዋል በርግጥ ማር ሲቆረጥ ሁሉም አይወሰድም ለንቦቹ የሚኖሩበትን የሚያስፈልጋቸውን መተው አለበት የተወሰነ እና በዚህ መልኩ ሰዎችና ንቦች እየተረዳዱ ነው የሚኖሩት ማለት ነው ሰዎች ቤት ይሰጧቸዋል ንቦቹ ደግሞ ኪራይ ይከፍላሉ ማለት ነው በማር እናም አብዛኛው በኢትዮጵያ ውስጥ የሚመረተው ማር በትራዲሽናል ቢሃይቭ ነው እናም ቢሃይቭ ያላቸው ሰዎች ወይም ከቢሃይቭ ጋር የሚሰሩ ሰዎች ቢኪፐርስ ነው የሚባሉት ኪፕ ማለት ማስቀመጥ ማለት ነው ስለዚህ ንቦች የሚያስቀምጡ ማለት ይቻላል ስለዚህ ንቦች ያሏቸው ሰዎች ቢኪፐርስ ይባላሉ ሞደርን ቢሃይቭ አብዛኛው ጊዜ በእንጨት የሚሰራ ሲሆን ስታዩት የእንጨት ሳጥን ሊመስል ይችላል ከውጪ ብዙ አይነት የሞደርን ቢሃይቭ ዲዛይኖች አሉ ግን በጣም ታዋቂውና የመጀመሪያው ዲዛይን የሆነው ላንግስትሮስ ቢሃይቭ ሲሆን ከ170 ዓመት በፊት ነው የተፈጠረው እዚህ ጋር የምታዩት ዲዛይን እሱ ነው የሃይቭ መሬት ፍሎር ይባላል ፍሎሩ ላይ ትንሽዬ ክፍተት ይኖረዋል ለቬንቲሌሽን ወይንም አየር ለማስገባት ለሃይቭ አየር ስለሚያስፈልጋቸው በዛ በኩል ነው የሚያገኙት ክፍተቱም በወንፊት ሊሸፈን ይችላል ሌሎች እንስሶች እንዳይገቡ ከፍሎሩ በላይ ደግሞ ብሩድ ቦክስ አለን የመጀመሪያው የሳጥን ክፍል ብሩድ ቦክስ ይባላል ብሩድ ቅድም እንዳልነው ላርቬ ኤግ ላርቬ እና ፒፓን ያካትታል እዚህ ስዕል ላይ ማን ፎቶ ላይ እንደምታዩት ብሩድ ቦክሱ እዚህ ታች ያለው ነው እነዚህ እዚህ ታች ላይ ያሉት ብሩድ ቦክሶች ናቸው በብሩድ ቦክስ ውስጥ ኩዊኗ ትገኛለች እና እዚህ ነው እንቁላል የምትጥለው ከብሩድ ቦክስ በላይ ደግሞ ሱፐር የሚባል ቦክስ አለ ወይም ሳጥን አለ ከብሩድ ቦክስ እና ከሱፐር መሃል እንደ ወንፊት ነገር ማስቀመጥ ይቻላል ያ ወንፊቱ ኩዊን ኤክስክሉደር ይባላል ወይንም ኩዊኗን የማያሳልፍ ወንፊት ስለዚህ ኩዊኗ ከብሩድ ቦክስ እንዳትወጣ ያረጋታል ማለትም ሱፐሩ ውስጥ ገብታ እንቁላል አትጥልም ነገር ግን ወርከር ቢዎች ማለፍ ይችላሉ ያንን ወንፊት ምክንያቱም መጠናቸው በጣም ስለሚያንስ ከኩዊኗ ትተልቃለች ስለዚህ ወንፊቱን ማለፍ አትችልም ወርከር ቢዎቹ ሱፐር ሳጥን ውስጥ ይገቡና ማር ያከማቻሉ ይህ ማር ነው ቢኪፐሮች በኋላ ወስደው የሚጠቀሙት ከሱፐሩ በዚህ ፎቶ ላይ ሱፐሩ ከላይ ያለው ማለት ነው ይሄኛው ነው ሱፐር እዚህ ከላይ ያሉት እነዚህ ብዙ ሱፐር አላቸው ብሩድ ቦክስም ከአንድ በላይም ሊኖራቸው ይችላል እና ከዚህ ነው ማር የሚገኘው ቢኪፐሮቹም ማር ሲወስዱ ከዚህ ከሱፐር ነው የሚወስዱት ከሱፐሩ በላይ ደግሞ ክራውን ቦርድ አለ የክራውን ቦርድ ስራ ጣሪያውን ወይንም ሩፉን እና ሱፐሩን እንዳይጣበቁ መለየት ነው ሩፉ ደግሞ ዝናብ እና ሙቀት ፀሐይ እና ሌሎች አየር ሁኔታዎች ሌሎች እንስሶችን ወደ ሃይቡ እንዳይገቡ መጠበቅ ነው ስራው እዚህ በቀኝ በኩል የምታዩት እነዚህ ሳጥኖቹ ከውስጥ በኩል ምን እንደሚመስል ነው በብሩድ ቦክስ ውስጥም ሆነ በሱፐር ውስጥ ፍሬሞች ነው ያሉት ውስጡ እና እነዚህ ፍሬሞች ተጎትቶ ሲወጡ ከላይ ያለውን ፎቶ ይዩት ይሄንን ይመስላሉ መጀመሪያ ፍሬሙ ሲገባ ባዶ ፍሬም ነው የሚገባው እነዚህ አራቱ እንጨት ፍሬም ማለት ነው እዚህ ስዕል ላይ እንደምታዩት ይሄ ፍሬም ባዶ ነው ይሄኛው ግን ሰም እና ሃኒኮም አለው
እንደዚህ ባዶ ፍሬሞች ናቸው ገብተው ንቦቹ ሙሉ ለሙሉ ሃኒ ኮም ሰርተው የሚሸፍኑት ከዛ ሃኒ ኮም ውስጥ ማር ያከማቻሉ ማለት ነው። እና ይሄ ፍሬሞችን እያወጡ ነው ቢኪፐሮች ማሩን የሚወስዱት። በአንድ ሳጥን ውስጥ ለምሳሌ በዚህ ብሩድ ቦክስ ውስጥ 10 ፍሬሞች ነው የሚኖሩት። እናም እዚህ ስዕል ላይ ወይም ፎቶ ላይ ማየት ትችላላችሁ። እዚህ 10 ፍሬሞች ነው ያሉት። ከእያንዳንዱ ፍሬም መሀል ደግሞ በቂ የሆነ ክፍተት አለው። ሱፐሩም እንደዛው 10 ፍሬሞች ነው የሚኖሩት እና ከእያንዳንዱ ፍሬም መሀል በቂ ክፍተት አለው። ያ ክፍተት የሚያስፈልገው ለንቦቹ በቂ ቦታ ሊኖራቸው ይገባል። ሃኒኮምብ ከሰም መስራት እንዲችሉ፣ ማር እንዲሰሩ፣ እንዲንቀሳቀሱ ከእያንዳንዱ ፍሬም መሀል በቂ ክፍተት መኖር አለበት። ከተጣበቀ ለእነሱ ስራቸውን መስራት አይችሉም ማለት ነው። ማር የመውሰድ ሂደት ሃኒ ሃርቨስቲንግ ይባላል፣ ወይም አዝመራ ሃርቨስቲንግ አዝመራ ማለት ይቻላል። ሃኒ ሃርቨስቲንግ ነው የሚባለው። እዚህ እንደምታዩት ይህ ቢኪፐር ራሱን በደንብ ጠብቋል፣ ንቦች እንዳይነድፉት። ደንበኛ የቢኪፐር ልብስ ነው የለበሰው። ከዛ እያንዳንዱን ፍሬም እያወጣ ይመለከታል። የትኛው ማር እንዳለው የትኛው ማር እንደሌለው ይመርጣል ማለት ነው። ከብሩድ ቦክሱ ፍሬም አይወስድም፣ ምክንያቱም ብሩድ ቦክስ ማለት ላርቬ እንቁላል ያለው ነው። ስለዚህ አይነካም፣ ወደፊት ንቦች የሚገኝበት ስለሆነ እሱ ይቀመጣል። የሚወጣውና ሃርቨስት የሚደረገው ማር ብቻ የያዘው ፍሬም ነው። ከተመረጠ በኋላ ፍሬሙ ንቦቹ ከፍሬሙ ለማንሳት በብሩሽ መጠቀም ይቻላል፣ ወይንም ጭስም መጠቀም ይቻላል። ጭስ ንቦችን ያረጋጋል፣ እንዳይናደፉና እንዳይናደዱ ይረዳቸዋል። እና ይሄ መሳሪያ ስሞከር ነው የሚባለው። እና ቀስ ብሎ በብሩሽ ንቦቹን ዞር ዞር አድርገው የሚፈለገውን ፍሬም ለቅሞ ማውጣት ይቻላል። በዚህም መልኩ ንቦች አይጎዱም እና አይገደሉም፣ ሰውየውም አይጎዳም ማለት ነው። ከዛ ከፍሬሙ ማርን ለማውጣት ደግሞ ለየት ያለ ኢኩዊፕመንት ወይንም እቃ አለ። ሴንትሪፊውጅ ይባላል። እዚህ ጋር የምታዩት ነው። ውስጡ ይሄንን ይመስላል። ፍሬሞቹ በቁመታቸው ይገባሉ እዚህ ጋር እንደገባው እና በእጅ ነው ይሄ የሚሽከረከረው። በእጅ በሚሽከረከርበት ጊዜ እዚህ ጋር በውስጥ ያሉት እነዚህ ፕሮፔለሮች ይሽከረከራሉ እና ፍሬሞቹም አብሮ ይሽከረከራሉ። በሚሽከረከሩበት ጊዜ ማሩ ወደ ታች ይፈሳል፣ እዚህ ታች እንደምታዩት። ከዛ ቧንቧ አለች በውጭ በኩል፣ ማሩን መቅዳትና ማጥለል ይቻላል። ከዛ ፍሬሙ ከነ ሰሙ ከነ ሃኒ ኮምቡ ነው ይመለሳል። ተመልሶ እዛው ሳጥን ውስጥ ወይም ሀይብ ውስጥ መመለስ ይቻላል። ስለዚህ ንቦቹ ሃኒ ኮምባቸው አይጠፋባቸውም፣ ተመልሶ ያገኙታል። ዝም ብሎ ማሩን መጨመር ብቻ አዲስ ማር ማከማቸት ነው ያለባቸው እንጂ ሃኒ ኮምቡ እንዳለ ነው። በዚህ ፕሮሴስ ብዙ ማር ይገኛል፣ ግን ብዙ ሰም አይገኝም።